ከፍጥረት ሁሉ ተለይቶ ለደህነት የሆነ ከፍጥረት ሁሉ የመጀመሪያው የሆነ ነው። በየትኛውም ስፍራ ተመሳሳይ መልክ ጣም ቀለምን የያዘ ነው። በየትኛውም የዓለም ክፍል የሚገኝ ሰው ልጅ ቀምሼው አላውቅም ሊለው የማይችል ነገር ቢኖር እርሱ ውሃ ነው። ከፍጥረታት ሁሉ ተለይቶ በራሱ ልዩ ባህሪያትን የተጎናጸፈ ፍጥረትም እንደሆነ ይታወሳል። ውሃ በዓለም ላይ መረጃዎችን የመቅዳትና የማስታወስ ልዩ ተፈጥሯዊ ባህሪ የተቸረ ነው። ውቅያኖሶች በውቅያኖስ ውስጥ ስለሚኖሩ ፍጥረታት ትዝታዎችን ይዘዋል። የምድራችን ግግር በረዶች የፕላኔታችንን በሚሊዮን ዓመታት የሚቆጠሩ ታሪኮች በትውስታ ማህደራቸው ውስጥ አስቀምጠው ይዘዋል። ዓለም ይህንን በውሃ ማህደር ውስጥ ያለውን ትውስታ ማንበብ ከቻለች መረዳት እንችላለን። ይህ የውሃ ነገር ዘጋቢ መሰናዷችን ነው። አስደናቂ አፈጣጠርና ባህሪ ያለው በየትም ስፍራ አንድ አይነት መልክ፣ ተምሳሌት፣ መንፈሳዊነት ያለው አስገራሚ ፍጥረት ነው። ከፍጡራን የመጀመሪያው ፍጡር ከምድር ጋር አብሮ የመጣ የሁሉ ነገር ምንጭ መገኛ የሆነ ንጹህ ፍቅር ተምሳሌት ነው ውሃ። ሰው ከመሆናችን በፊት ውሃ ሆነን መኖራችንን ስንገነዘብ ሰዎች እንዴት ደስተኛና ጤናማ ሕይወት ይኖራሉ ሲባል መልሱ 70% የሚሆነውን ውሃ ማጽዳት ነው። ስለ ውሃ ግልጽ የሆነ ግንዛቤ ካለን የሰውን አካል በተሻለ ሁኔታ እንረዳለን። ስለዚህ ውሃ ምንድን ነው ሲባል የመጀመሪያው መልስ የሕይወት ኃይል ነው የሚል ሊሆን ይችላል። ውሃ መረጃን የመቅዳትና የማስታወስ ችሎታ አለው። ዓለም በውሃ ማህደር ትውስታ ውስጥ የሚገኘውን ይህን መረጃ ማንበብ ከቻለች እናነባለን። ውሃን መረዳት የተፈጥሮን ድንቅነትና ሕይወትን መረዳት ነው በሚል እኛም ይህን የውሃ ነገር ዘጋቢ አሰናድተናል። በዚህ መሰናዶ የውሃን አፈጣጠር፣ የውሃ ልማትና መገኛ፣ የፍጥረትና የሕይወት ሁሉ እናት ያደረጉትን አስገራሚ ባህሪያት እንዳስሳለን። ቅዱሳን መጻሕፍት በስድስቱ ቀን ስለተፈጠሩ ፍጥረታት በሚያስረዳው ድርሳን እንደሰፈረው በመጀመሪያ ቀን ከተፈጠሩ ፍጥረታት አንዱ ውሃ ነው። የመጀመሪያው መጀመሪያ ነው የሚለን መጽሐፍ ቅዱስ ነው። ቅዱስ ቁርአን በበኩሉ እርሱም ያ ሰማይንና ምድርን በስድስት ቀናት ውስጥ የፈጠረ ነው፣ አርሹም በውሃ ላይ ነበር ይለናል። ሳይንስ በበኩሉ የምድራችን ውሃ በሶስት ቅርጽ የሚገኝ ሲሆን የሃይድሮጅንና ኦክሲጅን ጥምር ውጤት ነው ይለናል። በኦሪት ዘፍጥረት ምዕራፍ 1 ቁጥር 2 ላይ ወመንፈስ እግዚአብሔር ይጼልል መልዕልተ ማይ ነበር፣ የእግዚአብሔር መንፈስ በውሃ ላይ ይንሳፈፍ ነበረ። ይሄ የውሃን መቀደስ የሚያሳይ ነው። አላህ በቁርአኑ ወኸለቅና ኩለ ሸይን ሐይ ሚነል ማእ ብለናል፣ ወይንም ሁሉን ነገር ከውሃ ፈጠር ነው ያለው አላህ ሱብሓነሁ ወተዓላ። የሁሉ ነገር መገኛ ደግሞ ውሃ ነው። መጽሐፍ ቅዱስ የመጀመሪያው ገጽ ላይ ምድርም ብሎ ውሃ ተፈጠረ አይለንም። ውሃም በምድር ላይ ሰፎ ነበር ነው ይላል። እና መንፈስም ራሱ ውሃ ላይ አብሮ ሰፎ እንደነበረ ነው የሚያሳየው። ስለዚህ በዘገምተኛ ሂደት ውስጥም ስታየው ማለት ነው ህይወትም ሌሎች ነገሮችም የተፈጠሩበት እና ከምድር ጋር አብሮ የመጣ ፕላኔቶች ሲፈጠሩ አብሮ ከተፈጠሩ ነገሮች አንዱ ቁስ ነው የሚቆጠረው። ስለዚህ የውሃ አመጣጥ ጋር በተያያዘ በሁለቱም ዘርፍ በሚታይበት ጊዜ ራሱን የቻለ ሮል ነው ያለው፣ ሚና አለው ማለት ነው። እሁድ ምሽት ከምሽቱ 1 ሰዓት ከ12 ሰዓት እስከ 1 ሰዓት ባለው ካለመኖር ወደ መኖር አመጥቶ ፈጥሯቸዋል። ከነዚህ ውስጥ
እነዚህ አራቱ እሳት ነፋስ መሬት ውሃ ናቸው ከነዚህ ውስጥ አንዱ እና ዋነኛው ያለምንም አብዛኛውን ቦታ ይዞ የሚገኘው ውሃ ነው ማለት ነው በቁርአን ውስጥ ውሃ 63 ጊዜ ተጠቅሷል 63 ጊዜ ሲጠቀስ አጠቃቀሱ ዘይብ ይለያያል አንዳንዴ ለእናንተ ህይወት ዘንዳ ሰጣችሁ መሬትን በውሃ ህያው አደረግናት አንዳንዴ እጽዋትን በውሃ አበቀልነው እናንተ ተውሃ ፈጠርናችሁ ይላል እናንተንም ከደካማ ውሃ ፈጠርኳችሁ ይላል በተዘዋዋሪም ሆነ በቀጥታ የሰው ልጅ ከውሃ ነው የመጣው ፕላኔቶች ስሬት ጋር ተያይዞ ብዙ የሃይድሮጅን እና ኦክሲጅን ኮምፓውንዶች ነው የነበሩት እንደዛ ነው የሚለው ፍጡራንንም በሚፈጠሩበት ጊዜ ደግሞ ወደ ክርስቲያኒስቱ ደግሞ በታመጣው ፍጡር ራሱ ማንኛውንም ፍጡር ብናው ደረቅ የሆኑ ፍጡራን አሉ በጣም ውሃማ የሆኑ አሉ ከ60 እስከ 90% ውሃ ይዘው ነው የተፈጠሩት ስለዚህ አመጣጣችንን በዚኛውም በዛኛውም ትለው ከውሃ ጋር የተያዘ ነው ማለት ነው የመዳ አባታችን አድም ሲፈጠሩ ጭቃው ሲቦካ አንዱ አካል ውሃ ነው እኛም ዛሬ ህይወት ዘርተን ሰው ሆነን የምንመጣበት ምንጫችን ውሃ ነው የትኛውም እምነት ውስጥ ብትሄድም ራስ መንፈስ ውሃ ውስጥ ነው የሚሰፈው ስለዚህ ውሃ ሁሉንም የሚቀበል ንጹህ ሁሉንም ደግሞ ተቀብሎ ባለበት ማቆየት የሚችል ብዙዎቹን እንደውም አንዳንዶቹ ጫዎችን ምናምን የተወሰነ ለጊዜው ለያይቶ የሚያስቀምጣቸው ለውሃው ሲጠፋ ግን ወደ ነበሩበት የሚመለሱበት ሁሉ ልዩ የሆነ ባህሪ ነው ያለው ስለዚህ ይሄ አማዊነት ባህሪ የሚጀምርና ትልቁ ነው ስለዚህ ስነ ፍጥረት ዙሪያ ከሚነሱ እጅግ አስገራሚ ሐሳቦች አንዱ እግዚአብሔር ምድርን ከውሃ እንደመለያት የሚለው ነው። ፈጣሪ መሬትን በቃሉ በውሃ ላይ አጸናት። ውሃ ውቅያኖስን ያዘሽ መሬትን ተሸክሞ የቆመ ነው የሚሉ ቅዱሳን መጻሕፍት ናቸው። ምድርን ተራራ ኮረብታ ገደሉን አፍሮ አግዝፎ በአራቱም አቅጣጫ ጎዝጉዞ ዘርግቶ አንጥፎ በውሃ ላይ እንደ መርከብ አደረጋት ይሉናል። መሬትን አላህ ሱብሓነሁ ወተዓላ ሲፈጥራት ከመሬት በስተፊት ውሃ ነው የተፈጠረው ወካነ አርሽ ከውሃ ላይ ነበር ብሎ ነው የሚገልጸው ከሰባቱ ሰማይ በላይ ያለው አርሽ ሰማይ ከመፈጠሩ በስተፊት መሬቶች ተመፈጠራቸው በስተፊት ውሃ እንደነበረ ብቻ ሳይሆን አርሽም ከውሃ ላይ እንደነበረ የሚገልጽበት የቁርአን አያት وكان عرشه على الماء بميلاغرالت كلته مزاف قدس لا يمجمراو كان يمسلنيات يصناسيل وهاو ودو هاما بوتاو تشيدا مريت ودو يبس تكيرهچ ايهنن بزغنتنيا هيدس ايفولوشنستوچ اندمندوت دگمو بمريت وست بنبرو كفتنيا يا هايل لوط مناوت مكنيات مريت قرطوان بمتكيرهبت گزي በተፈጠሩ ገደላማ ቦታዎች ውሃዎች ሄዱ ከፍታ ቦታዎች መሬት ሆኖ ነው የሚለው ስለዚህ በአፈጣጠር ሂደት ብዙም ያን ያህል ልዩነት የላቸው እንግዲህ በአምላክ እጅ በተፈጠሩ ግዳጅ የሚለው ወይ ምክንያታቸው ጋር ምን ይጨቃጨቀው እንጂ በዛ ነው የሚለያዩት ማክሰኞ ወአምጻ ነፋሳ ሀያል ይላል ሀያል ነፋሳ መጣና ምድርን አራገባት አነፈሳት እና በጣም ጭቃ ሆና ነበረ እንደ ሰኔ እርሻ ሆነ ይችላል እንደ ሰኔ እርሻ ስትሆን እጽዋት አዝሪትን አትክልትን አበቀለበት መሬት ላይ ማለት ነው መሬት ውሃን እንድትሸከም ተደረጋል እንደገና ደግሞ ውሃ ደግሞ መሬትን እንዲሸከም ተደረጋል ሁለት አያያዝ ያደረጋል ውቅያኖስን ስናይ ውቅያኖስን የተሸከመች መሬት ናት እንደገና ከመሬት በታች ያለውን የውሃ ዓለም ስናይ ደግሞ ያንን መሬትን ውቅያኖስን የተሸከመችን ውሃ እንድትሸከም የተሸከመ ደግሞ ውሃ ስለዚህ መሬት ውሃንም ትሸከማለች በውሃ ላይም ተጭናለች ውሃም ተሸክሟታል ማለት ነው በሁሉም ቢሆን የሚታመነው ውሃማ አካላት በመሬት አፈጣጠር መጀመሪያ በዘገምተኛ ሂደትም በተፈጠረ በሚለው በክርስቲያኒስት ቲዮሪም ብናየው ውሃ መሬትን ሞልቶ ነበር የሚለው እውነት ነው። ሁለቱ እውነት የጋራ ነው። በኋላም ወደ ቦታው ሄደ በሚለው አይታሉም። የጊዜ ሌላ ነገር ነው ከአፈጣጠር ጋር ተያይዞ የሚያነሱት። بـ
በዚህ ዓለም ያለውን ውሃ ምን አደረገ? መሬትን ነው ጎድጎድ አድርጎ አስቀመጠው ነው። እንደ ወጭት ይላል እንዴ? እንደ ወጭት ጎድጎድ አድርጎ ከዚያ ላይ ውሃን አስቀመጠ ይላል። በዚህ ዓለም ያለው ነው። ከዚያ በኋላ ያንን ግን ወይተአደው ወሰና ይላል። ከወሰኗ እንዳትታልፍ በቃሉ አዝዟል። ትዛዘ እግዚአብሔር ነው። ሙቀያኖስ እንደዚህ አድርጎ ሰባት ዓለማትን ከፍሎ እንዲቆም ያደረገው ትዛዘ እግዚአብሔር ነው። ውሃ መሰረት ነው። ከምድርም ላይ ከህዋም ላይ እንዲሁም ደግሞ ከሰማይ በላይ የምናየው ነገር ሁሉ ከውሃ ጋር ግንኙነት ያለው ነገር ነው። በመሬት ውስጥ ውሃ አለ። መሬት በተለያየ ዲዛይን ተፈጥራለች። ያ ሁሉ በተቀያየረ ቁጥር ውሃ አለ። ትንሽ ዝቅ ታልክ ውሃ ነው። እዮ በውሃና በመሬት መካከል ትንሽ ርቀት አለ ይላል ዳዊት። ምንድነው የሚለው? ዛጽና ለምድር ዲበ ማይ ነው። ውሃን መሬትን በውሃ ላይ ያጸናት ነው። እዮብ ግን የተከመረው ውሃ አለ፣ ከዚያ የመሬት ደግሞ የታችኛው ክፍል አለ። ከርሰ ምድርን አልፈን ከውስጥ ማለት ነው። የመጨረሻው የመሬት ክፍል ላይ ስንደርስ በውሃና በመሬት መካከል የተወሰነ ክፍተት ተወ ይላል እና ያ ክፍተት ግን በምን የተሞላ ነው? በኃይል የተሞላ ዝም ብሎ ክፍት ቦታ ባዶ ማለት ሳይሆን በኃይል የተሞላ ነው። ያ ኃይል ከውሃው የተገኘ ሲሆን መሬትን የመሸከም ኃይል ያለው ነው ብሎ ነው ኢዮብ እንግዲህ የሚያስቀምጠው። ውሃ በምድር ላይ ያሉ ፍጥረታትን ትርምስ ፈጠረና ስርዓት ወለደ። ይህም ፕላኔት አስከተለ። የተትረፈረፈ ውሃ ባለበት ህይወት አለ። ፕላኔታችን የተሰራችው የቆመችውና የጸናችው በውሃ ነው። የህይወት ሁሉ መሰረት፣ የህይወት ሁሉ እናት፣ የፍጥረታት ሁሉ መገኛ የሆነው ውሃ በዓለማችን ላይ በተለያየ መልኩ እንደሚገኝ በሃይማኖትና በሳይንስ ይገለጻል። ሃይማኖት ውሃን በአራት ዓለማት ከፍለው ያስቀምጡታል። የመጀመሪያው ከምንመለከተው ከሰማይ በላይ ያለ ሃኖስ የሚባል የመጀመሪያው የውሃ ዓለም ወይም ደግሞ ክፍል ተብሎ የሚጠራው ነው። ሁለተኛው ደግሞ በጨለማና በቀን ሰልጥነው የምናያቸው ብርሃናት መመላለሻ የሆነው ጠፈር ነው። በሶስተኛ ደረጃ ደግሞ በሃይማኖት የሚቀመጡ የውሃ ዓለማት ወይም ደግሞ ውሃ ክፍል ተብሎ የምንገኘው በፕላኔታችን ላይ ወይም ደግሞ ምድራችን የጸናችባቸው ውቅያኖሶች፣ በወንዝ፣ በኩሬ፣ በምንጭ፣ በሀይቅ የምናገኛቸው ውሃማ አካላት ናቸው። በአራተኛነት ደረጃ የውሃ ዓለማት ተብለው የሚቀመጡት ደግሞ ከፕላኔታችን በታች ያለውና ምድርን የተሸከመው የውሃ ዓለም አራተኛ ተብለው ይቀመጣሉ። እነዚህ በሃይማኖት የሚጠቀሱ አራቱ የውሃ ዓለማት ነው። ሳይንስ በበኩሉ ውሃ በሁለት መልኩ ነው የሚገኘው ይላል። አንደኛው በምንኖርበት በምድር ላይ ወይም ደግሞ የገጸ ምድር ተብሎ የሚታየው ከምድር በላይ የምናገኘው ውሃማ አካል ነው። በሁለተኛነት ደረጃ ደግሞ ከተወሰኑ ሜትር ጥልቀት በኋላ የምናገኛቸው ከምድር ስር ላይ የሚገኙት የከርሰ ምድር ውሃ ተብለው የሚጠቀሱት ናቸው። ስለዚህ ውሃ በዚህ መልክ በምድር ላይ ተሰራጭቶ ይገኛል ይባላል። እንግዲህ በቤተክርስቲያን 20 ዓለማት ነው ያሉት። 20 ዓለማት አሉ። ከነዚህ ውስጥ አራቱ ዓለማተ ማይ ወይም ደግሞ የውሃ ዓለማት ናቸው ማለት ነው። ውሃ የሚገኝባቸው ቦታዎች አሁን ባለው ሁኔታ ማለት ነው፣ ጠቅለል አድርጎ ለማየት እኛ አሁን ባለው ሳይንስ ከሁለት ከፍሎ ነው የሚያቸው። አንደኛው ሰርፌስ ወተር የምንለው ወይም የገጸ ምድር ውሃ የምንለው ነው። ስለዚህ በገጸ ምድር ውሃ ማለት በበርካታ ቦታዎች ላይ ይገኝ ይችላል፣ መሬት ላይ የምናየው ነው። ከምድር ያለው እናየዋለን። ከሰማይ ግን ከየት ተገኘ ከተባለ ሃኖስ ከሚባለው ከዚያ ተገኝቷል። ቅዱስ ዳዊትም ማይኒ ዘመልዕልተ ሰማያት ይሴብሕዎ ለእግዚአብሔር፣ በሰማይ ያለው ውሃ እግዚአብሔርን ያመሰግነዋል ብሎ ከሰማይ በላይ ያለው ውሃ እንዳለ ቅዱስ ዳዊትም ነግሮናል፣ ሄኖክም ነግሮናል። ሊቃውንቱም ደግሞ ስሙን ሁላ ወጥተው እንዲሁም ሃኖስ ይባላል ወንዳ ወንድ ነው ብሎ ቅዱስ ሄኖክም በመጽሐፉ አስቀምጧል። ይሄ አንደኛው የውሃ ዓለም ነው። ሌላው አብዛኛውን የመሬት ክፍል ውሃ ነው የያዘው። አንዳንዶቹ ደግሞ ውሃው በላይ ሳይታይ ያለንበት መሬት ሁሉ ውሃ ተሸክሞት ነው። ምክንያቱም በቆፈርን ቁጥር ውሃ እናገኛለን። ይህ ሁሉ ውሃ ግን የሚመጣው ከላይ የመጣ አካል ነው። ሁለተኛው የውሃ ዓለም ከዚህ ዓለም አንስቶ እስከ ሰማይ ድረስ አድርጎ የብርሃን መመላለሻ አድርጎታል። ስሙንም ጠፈር ብሎታል ይላል።
እና ብርሃን የሚመላለስበት በጠፈር ላይ ነው። የፀሐይ፣ የጨረቃ፣ የከዋክብት የብርሃን መመላለሻ ውሃ ነው። ውሃ ራሱን ብሩህ ነው፣ ለብርሃን መመላለሻነትም ይጠቅማል። በእርግጥ በሳይንስ ብርሃን ያለምንም ሚዲየም ወይም ደግሞ ያለምንም አካል መጓዝ ይችላል ብለዋል ይላል ሳይንስ። በዚህኛው ግን የብርሃን መመላለሻ አድርጎታል። እንዲያውም እንደመጣ እንዳለ ከፀሐይ እንደወጣ ወደዚህ ዓለም የሚመጣ ከሆነ ሰዎች ተቃጥለው ነደው ስለሚሞቱ ይመጥነዋል። ጠፈር የሚባለው የብርሃን መመላለሻው እየመጠነ ወደዚህ ዓለም እንዲደርስ ያደርጋል። ይህንን ሳይንሱም ምናልባት ኦዞን የሚለው ሊሆን ይችላል እና ፀሐይን፣ ጨረቃን፣ ከዋክብትን በጠፈረ ሰማይ ላይ ነው እንዲሆኑ ያደረጋቸው ማለት ነው። በጣም ብዙ የመሬት ክፍል ውቅያኖስ ነው እንደሚታወቀው። ያው በቤተክርስቲያንም ሶስት እጁ ይላል፣ በዚህኛውም 75% የሚባለው ማለት ነው። በሁለቱም በኩል የተስማማ ነው። መሬትንም ከሰባት ከፍሏታል። በውቅያኖስ መሬትን ከሰባት ዋና ዋና ከሆነ ያ ማለት ሰባቱ አይጉር የሚባሉት ማለት ነው። የመጀመሪያውና ትልቁ ውቅያኖሶች ናቸው። ለማችን ላይ ያሉ ትልቁን የውሃ መጠን የሚይዙት ኦልሞስት ሶስት እጁን ከአራቱ። ከዛ ቀጥሎ የሚመጡትኝ ምድር ላይ ያሉ አነስተኛ የውሃ ማጠራቀሚያዎች አሉ። እነዚህ ባህር፣ ሀይቅ የምንላቸው እነሱን ተከትሎ የሚመጡ ነው። ከእነሱ ደግሞ ያነሱ ኩሬዎች አሉ፣ ረግረጋማ ቦታዎች አሉ። እነዚህም ጋር የሚገኙ ናቸው። ከዛም በላይ ተንቀሳቃሽ ውሃዎች አሉ፣ ምንጮች፣ ጅረቶች አሉ። እነዚህ በሙሉ ተካተው ማለት ነው። እነዚህ የገጸ ምድር ውሃ መሬት ላይ የምናያቸው ውሃዎች ናቸው። በምድራችን ላይ በሃይማኖትም በሳይንስም በተለያየ መልክ የሚገኘው ውሃ እጅግ በጣም ብዙ እንደሆነ ይታሰባል። ዓለማችን በውሃ የታደለች ናት ነው የሚሉት በሳይንስም በሃይማኖትም። ስለዚህ ምድራችን ምንም እንኳ አብዛኛው ክፍሏ በውሃ የተሸፈነ ቢሆንም ጠቅላላ መጠኑን ያስቀምጡታል 97.5 የፕላኔታችን ስሬት ወይም ደግሞ ክፍል ውቅያኖሶች የሚገኙበት ክፍል እንደሆነ ይታመናል። ከዚህ የውሃ መጠን ውስጥ ደግሞ አብዛኛውን ወይም ደግሞ ሰፊውን የምድራችን ክፍል የያዘው ሰባት ውቅያኖሶች የሚገኝበት ወይም ደግሞ 97.5 የሚሆነው ጨዋማ የሚባለው የውሃ ክፍል ነው። ሌላኛው ለሰው ልጆች አገልግሎት ይውላል ተብሎ የሚታሰበው ደግሞ ከምድራችን አጠቃላይ የውሃ መጠን ውስጥ 2.5 ብቻ ነው። ስለዚህ ፕላኔታችን ጨዋማ ፕላኔት ናት ነው የሚሉት የሳይንስ ባለሙያዎቹ። 2.5 ብቻ ናት ለሰው ልጅ ለተለያየ አገልግሎት የምትውለው። በዚህ ለሰው ልጅ አገልግሎት ከሚውሉ ወይም ደግሞ ንጹህ ውሃ ተብሎ ከሚጠቀሰው 2.5% የወንዝ፣ የሀይቅ፣ ሌሎች የግግር በረዶም ሊሆን ይችላል። እነዚህ የውሃ ማክፍሎች ደግሞ የሚገኙበት ስፍራ በራሱ በተለያየ መልክ ነው የሚገኘው። ከ2.5 ውስጥ ወደ 70% ያህል የሚሆነው በግግር በረዶዎች ላይ የሚገኝ ነው። ስለዚህ ፕላኔታችን በጣም ብዙ ውሃ አላት። ጨዋማ ፕላኔት ነው የምትባለው። ይቺ መሬት በውሃ የተሸፈነች ቢሆን ግን ያ ጨዋማ የሆነ ውሃ ያዘለች መሬት በመሆኗ እኛ ይችን ፕላኔት ሳልቲ ፕላኔት፣ ጨዋማ ፕላኔት ብለን እንጠራታለን። ውሃ በጣም አላት እውነት ነው። ነገር ግን ያለው ውሃ አብዛኛው ጨዋማ ነው። ይህ ያለን ውሃ 97.5 መሬት ላይ ያለው ውሃ ጨዋማ ነው። በመሆኑም ዓለማችን ጨዋማ ዓለም ናት። እኛ ምድር ወገብ ላይ ስላለን ብዙውን ግምት ባንሰጠውም በሁለቱ ፖሎች የመሬት ሁለት ጫፎች ላይ ያለው የበረዶ ክምችትም አንዱ የውሃ ምንጭ እንደሆነ ይታሰባል። ስለዚህ እሱም እንደ አንድ የውሃ ምንጭ ነው የሚታሰበው። አራተኛውና የመጨረሻው ከምድር በታች ያለ የውሃ ዓለም አለ። ውሃ የመሸከም ከፍተኛ ጉልበት አለ። ምድርን ያክል ነገር ያሸከመው ለማን ነው? ለውሃ ነው። የከርሰ ምድር ውሃ የምንለው ነው፣ ከመሬት ውስጥ ያለ ውሃ ነው። ስለዚህ መሬት ከላይ እንደዚህ ስናያት ደረቅ ብትመስልም ከተወሰነ የመሬት ደረጃ በታች ውሃ አለ። ስለዚህ ውሃን በገጸ ምድርና በከርሰ ምድር ብለን ከሁለት ዋና ዋና ኃይሎች ከፍለን ማየት እንችላለን። የገጸ ምድሮች በጣም እጅግ ብዙ ናቸው። ግሪካዊ ፈላስፋ ታልስ
ሁሉም በህይወት ይኖር ዘንድ ቀዳሚው የህይወት ምንጭ ሲለገለጸው ውሃ በተፈጥሮ በመድር ላይ በተለያየ አይነት ሁኔታና ቦታ ይገኛል። አምላክ የተፈጥሮን ዑደት ክባዊ አድርጓልና ውሃም የዚህ ክባዊ ዑደት ውጤት ነው ሲሉ ሳይንስም ሃይማኖትም የውሃን አፈጣጠርና ምንጭ በአይነት ከፍሎ ያስቀምጣሉ። ከሁለቱ በመሰራቱ ምክንያት የራሱ የሆነ ባህሪያት ይዞ ወጣል። በኬሚስትሪው ኦክሲጅንና ሃይድሮጅን የተያያዙበት ቦንድ ከሌሎች ትስስሮች የራሱ የሆነ የተለየ ትስስር አለው። ሲያሚውም ይሄ ሃይድሮጅን ቦንድ የሚባለው አይነት ቦንድ ነው ያለው። ስለዚህ ይሄ ቦንድ በሁለቱ ባህሪያት የሃይድሮጅንና የኦክሲጅን ባህሪያት ምክንያት የተፈጠረ የራሱ የሆነ ልዩ የሆነ ባህሪ አለው። አንዳንድ ውሃ ከሰማይ የመጣው ትልቁና ዋናው ነው። ምክንያቱም አላህ ሱብሃነሁ ወተዓላ በምድር ውስጥ ያለችን ውሃ ሁሉ ከሰማይ ነው ያወረድኳት ይላል። ሰው ቆፍሮ የሚያገኘው ጅረትም ላይ ያገኘው የትኛውም ቦታ ንጹህ የመጠጥ ውሃ የሚገኘው ምንጩ ሰማይ ነው። ከሰማይ የመጣ መሆኑን አላህ ሱብሃነሁ ወተዓላ ንጹህ ውሃ ከሰማይ አወረድኩላችሁ ብሎ ገልጾልናል። ሶስት ታላላቅ ግብሮች አሉት። እነዚህ ምንድነው? ውሃ አንደኛ ቆሪር ነው። ቆሪር ነው ማለት ቀዝቃዛ ነው። ቅዝቃዜ እንዲኖረው ተደርጎ የተፈጠረ ነው። ቅዝቃዜ እንዲኖረው ተደርጎ ሲፈጠር ግን ደግሞ እንደው ቅዝቃዜ እንዲኖረው ብቻ ሳይሆን ሙቀትን ደግሞ መሸከም የሚችል አድርጎ ነው የፈጠረው። ያ ማለት ከሌሎች ባህሪያት ከአራቱ ባህሪያት ጋር ከእሳት ጋር ከነፋሳት ከውሃት ጋር እንዲስማማ አድርጎ ቀዝቃዛ ሲሆን በራሱ ግን ደግሞ የሌሎችን ሙቀት መሸከም እንዲችል አድርጎ ፈጥሮታል ማለት ነው። ሁለተኛው ውሃ ብሩህ ነው። ብሩህ ነው ማለት ውሃ በራሱ ብርሃን አለው። ለሁሉም ፍጥረታት የህይወት ምንጭ መገኛ የሆነው ውሃ ከሌሎች ፈሳሾች እጅግ ለየት ያሉ ባህሪያትን እንዲላበስ ካደረጉት ነገሮች መካከል ከሌሎች ፈሳሾች ተለይቶ የያዛቸው አካላዊ መዋቅራቶች ወይም ደግሞ ባህሪያቶቹ ናቸው። ውሃ በሶስት ቅርጽ በተለያየ መልኩ መገኘት የሚችል ወይም ደግሞ መኖር የሚችል ፈሳሽ ነው። ይህ አንደኛው ተፈጥሯዊ ባህሪው ነው ከሌሎች ፈሳሾች እንዲለይ ያደረጉት። ውሃን በሶስት ቅርጽ ማግኘት እንችላለን። በበረዶ መልክ መገኘት ይችላል። ልክ እንደዚህ በፈሳሽ መልክ ማግኘት ይችላል። ከዛ ሲቀጥል በትነት መልክም ውሃ መገኘት የሚችል ብቸኛው ፈሳሽ ነው። በኖርማል አካባቢያዊ ሙቀት ፈሳሽ ሆኖ ነው የሚገኘው። በሚቀዘቅዝበት ጊዜ ያው ወደ ሶሊድ ወይም ጠጣርነት ይቀየራል፣ በረዶ ማለት ነው። ሙቀቱ ደግሞ ከፍ ሲል በተለይ ከ70 ዲግሪ ሴንቲግሬድ ጀምሮ መነሳት ይጀምራል። ግን 100 ዲግሪ ሴንቲግሬድ በኋላ ሙሉ በሙሉ ወደ እንፋሎትነት የሚቀየርበት ነው። ስለዚህ በሶስቱም አይነት በተፈጥሮ የምናገኘው አይነት ኮምፓውንድ መሆኑ ደግሞ ይሄ በጣም ልዩ ያደርገዋል። ውሃ በተፈጥሮ ሕግ መሰረት መሰረታዊ የሆነ የሰው ልጅ የፍጥረታት የምግብ ምንጭ ራሱም ምግብ ነው። ሳይንስና ሃይማኖት በውሃ ባህሪ ከሚከራከሩባቸው ጉዳዮች መካከል አንደኛውና ዋነኛው ተብሎ የሚታሰበው ውሃ ዓለምን ልንረዳባቸው የምንችላቸው ሽታ፣ ጣዕም፣ ቀለም የሉትም ይባላል። ለመሆኑ ውሃ ሽታ፣ ጣዕምና ቀለም የሌለው ከምን አንጻር ይሆን? ጣዕምናውስ ውበቱስ ምኑ ላይ ነው ያስበላል ይላሉ ሊቃውንቱ። የተፈጠረበት ዓላማ በዋናነት ሶስት ናቸው። ሲጠጡት እንዲያረካ ሆኖ ነው የተፈጠረው። ለምሳሌ ውሃ ጋር የተቀላቀለ ሌላ አልኮል ወይም ደግሞ ሌላ ነገር፣ ወይን ሌላ ነገር ቢጠጣ ሰውየው ሊሰክር ይችላል እንጂ ልክ እንደ ውሃ ሊያረከው አይችልም። ጥሙን ሊቆርጥለት አይችልም ማለት ነው። ስለዚህ ጥም የሚቆርጥ ሆኖ ነው የተፈጠረው። ሌላው ኮሄዚቭ ፕሮፐርቲ ያለው ውሃ ማንኛውም ነገር ደረቅ ነገር ጋር ሲነካ ውሃ ራሱ እያረጠበ የማለፍ አቅም አለው።
ለዛ ነው መሬት ውስጥ በትንሽ ጠብታ መሬት ሁሉ ርሶ ተክሎች የሚስሉበት ሁኔታ። ይሄ በጣም እርስ በርሱ እየተያዙ እየተሳሳቡ ውሃ ካለበት ወደ ውሃ ወደ ለለበት ለመሻገር ለመሳሳብ በጣም ፈጣን የሆነ አዴሲ ፕሮፐርቲ አለ። የራሱ የሆነ ባህሪያት አሉት። እርስ በርሳቸው የሚሳሳባሉ። ውሃ ደግሞ ከሌሎች ነገሮች ጋር የመሳሳብ አቅሙ ከፍተኛ ነው። ስለዚህ ኮሄዚቭ አዴሲቭ ነው የምንላቸው በእንግሊዘኛው። እነዚህ ባህሪያቶቹ ደግሞ በጣም እጅግ በርካታ ስነ ህይወታዊ ነገሮችም ሆነ ለሌሎች አሁን ላለው ለዓለም እድገት ላይ ለምናነሳቸው በኢንዱስትሪው በከተሞች ልማት ለምናነሳቸው ባህሪያቶቹም አንዱ ትልቅ አስተዋጽኦ ያደረገ የውሃ ባህሪ ነው። ውሃ በተፈጥሮ ህግ መሰረት የማንኛውም ፍጥረት ምግብ ነው። ለሁሉም የህይወት መዋቅር መቀጠል አስፈላጊ የስርዓተ ምህዳር ሚዛን ጠባቂ ወሳኝ ቁሳካል የሆነው ውሃ በሁሉም ዘንድ ተወዳጅ ያደረገው ያስወደደው ግብሩ ነው ይላሉ ሊቃውንቱ። ውሃ ዓለምን ልንረዳባቸው የምንችለው ጣዕም፣ ሽታና ቀለም አልባ ነው የሚለው በሃይማኖትና ሳይንስ ከምን አንጻር ይሆን? ውበቱስ ምኑ ላይ ነው ያስብላል። አንድ ነገር ቀለም ከሌለው ወይም ሽታ ከሌለው ወይም ደግሞ ጣዕም ከሌለው ውበቱ በምን ሊታወቅ ይችላል ይላሉ ሊቃውንቱ። እዚህ ላይ እንግዲህ ጥያቄ ያነሳሉ፣ ይከራከራሉ ከሳይንስ ጋር። አንድ ነገር ውብ ልንለው የምንችለው ወይ አሽተን ነው ወይ ቀምሰን ነው ወይ አይተን ነው፣ መልኩን አይተን ማለት ነው። ለዛ ነው እኛም በስሜት ህዋሶቻችን ነው ውበትን ልንረዳውም ልንገልጸውም የምንችለው። የስሜት ህዋሶቻችን ደግሞ ምን ይፈልጋሉ? ምግብ ይፈልጋሉ። ወይ አይተው ነው ወይ ሰምተው ነው ወይም ደግሞ አሽተው ነው ወይ ቀምሰው ነው የስማት። በእነዚህ ዓለም እንረዳለን። ውሃ ግን እነዚህን ዓለም እንድንረዳበት የምንችላቸው ነገሮች የሉትም ተባለ እና ግን ተወዳጅ ነው። እነዚህ ነገሮች ሳይኖሩትም ውሃ ተወዳጅ ነው። ቢያንስ አንድ ውሃ በከረኑ በጣዕሙ በሽታው ሌላ ነገር የተቀላቀለ ከውሃ ሽታ ውጪ እንዳይኖር ጥንቃቄ አድርገዋል። ለምሳሌ ቆሻሻ አርፎበት ከረኑ ከተቀየረ ወይንም ጣዕሙ ከተቀየረ ወይንም ሽታው ከተቀየረ አገልግሎት አይሰጥም ማለት ተጠንቀቁ፣ እራቁት ማለት ነው። ይሄ ነብዩ አለይሂ ሰላቱ ወሰለም ከተናገሩት ሁለት ሃይድሮጅን እና አንድ ኦክሲጅን በመዋሃድ የተገኘው ውሃ ውህድ የራሱ የሆነ ፊዚካላዊ ባህሪ አለው። ስለዚህ ከነዚህ ባህሪያቶቹ አንዱ እንዳልኩ ቀለም አልባ ነው። ቀለም አልባ ነው ስንል ክሊርሊ የራሱ የሆነ ቀለም የለውም። ብዙም ጊዜ የሚይዘው ቀለም የተሰጠው ነው ወይም በውስጡ የያዛቸውን ነገሮች ቀለም ይዛል። አፈር ሲገባበት አፈራማ ቀለም ይዛል፣ ሌሎች ነገሮች ሲገቡበትም ይዛን አይነት ቀለም የመስጠት አቅም አለው። ስለዚህ ቀለም አልባ ሆኖ የተፈጠረው ከዛ ጋር ተያይዞ ነው። ውሃ ነው ያስወደደን፣ ጣዕሙ አይደለም ወይም ደግሞ ቀለሙ አይደለም ወይም ደግሞ ሽታው ሳይሆን ግብሩ ነው። ግብሩም ነው ያልኩት ለምንድን ነው? ስናጥብበት ማጽዳቱ፣ ስንጠጣው ከጥማችን መቁረጡ፣ ለምግባችን ማዘጋጃ መሆኑ፣ የደረቀውን ነገር ማለምለሙ። አንድ ነገር ጣዕም የለውም ስንል እኛ ምላስ ላይ አይለይም ማለት ነው ትርጉሙ። ሽታ የለውም ማለት በእኛ ፍንጫ አይለይም ማለት ነው። ስለዚህ በእኛ ፍንጫ ሴንስ ሊያደርገው የሚችል ይህንን ነገር ሴንስ ማድረግ የሚችሉ ነገሮች አልተገጠሙም ማለት ነው። ቤተ ክርስቲያን እንደዚህ አይነት አስተምሮ ውሃ ጣዕም የለውም ማለት ጣዕም አለው፣ ሳይንስ እንደዚህ ያለ መግለጽ ስላልቻለ ነው ለጣዕሙ ነው ስም መስጠት ያቃተው እንጂ አንድን ነገር ደግሞ ስም ስላልሰጠ ነው የለም ማለት አይቻልም። አለ ጣዕሙን ግን ይገሌ ብሎ ወይም የሚመር ወይም የሚጥም ብሎ መግለጽ አልቻለም እንጂ ጣዕምም አለው መልክም አለው ሽታም አለው እንዲወደድ የሚያደርጉ ነገሮች አሉት ይላሉ። ይሄ እንግዲህ ድንቅ ባህሪው ነው። የውሃ መልኩ ሽታውና ጣዕሙ የሰው ልጆች ሊገልጹት ከሚችሉት በላይ ነው ማለት ነው። ከሰው ልጅ አይምሮ በላይ ነው ማለት ነው። ሩን ስለሚኖር አየሩ ውስጥም በትነት አለ። መሬቱን የምታየው ውሃ የጠጣ ነው። ውቅያኖሶች ውሃ ናቸው። ውስጣችን ውሃ ነው። ስለዚህ አይደንቲፋይ ማድረግም የሚጠቅም አይመስለኝም። በስነ ህይወታዊ እይታ ስታየው ይሄን አሁን ጣዕም ቢኖረው ምናምን ቢለየው ምንም ለሱ የሚሰጠው ነገር የለም። ጣዕም ምናምን መለየት የሚያስፈልገው ለሚጠቅሙና ለሚጎዱ ነገሮች ነው። ሰውነት ራሱን ለመጠበቅ የሚያዘጋጅበት ነው። ብዙውን ጊዜ በተፈጥሮ ስናየው ከአፈጣጠር ጋር ተያይዞ እንደዛ ነው የሚለዩት። ስለዚህ ከዛ ጋር የተያያዘ ሊሆን ይችላል ብዬ አስባለሁ። ግን ይህ አለመሆኑ ደግሞ ብዙ ነገር የውሃን ባህሪያት እና አገልግሎቱን ሰፊ እንዲሆን አድርጎታል። ለምሳሌ ያህል ጣዕም የለውም ማለት ጣዕም ሲኖረው ሌላ ነገር አለ የሚለውን ነገረን። ስለዚህ
ንጽህናውን እኮ በስሜት ዋሶቻችን እንድንለይ ተደርጎ ዲዛይን ተደረገ ማለት ነው። ሽታ የለውም ማለት ሽታ ሲኖረው ሌላ ባድ አለ ተብሎ አምራቾቹ ሪፖርት እንዲደረግ ተደረገ። ይሄኮ ሌላ ደግሞ ልዩ አፈጣጠር ተደርጎ ነው እንጂ የሚታየው በጎደሎነት የሚያዝ አይደለም። ስለዚህ የህዋን እነዚህ ነገሮች አለመኖሩ ከአጠቃቀማችን በስፋት ወደ ሰውነት ከመወሰዱ ጋር ደግሞ ስታስተያየው ባለመኖሩ ነው አድቫንቴጅ ያገኘነው፣ ትልቁን ጥቅም ያገኘነው። ጣዕምም ሽታም ቀለምም ባለመኖሩ እንድንለየውና ንጽህናውን እንድናቅ አድርጎናል። የሰው አካል በአማካይ 60% ውሃ ነው የሚለው ሌላኛው ከውሃ አስገራሚ ባህሪያቶች መካከል አንደኛው ሀቅ ነው። የሰው ልጅ አካላዊ ቁመናውን በምንመለከትበት ሰዓት እንግዲህ አብዛኛው ክፍሉ ውሃ ነው ማለት ነው። ስንጸነስ 99% ውሃ ሆነን ነው። ከዛ ሲቀጥል ደግሞ በምንወለድበት ሰዓት ደግሞ በሰውነታችን ያለው የውሃ መጠን ወደ 90% ዝቅ ይላል። በጎልማሳ በምንሆንበት ጊዜ ደግሞ 60% የሰውነታችን ክፍል ውሃ ይሆናል ማለት ነው። ለእርጅና ደርሰን ልንሞት ከቻልን ደግሞ በሰውነታችን ያለው የውሃ መጠን ወደ 50 ዝቅ ይላል ማለት ነው። ስለዚህ የሰው ልጅ አካላዊ ቁመና በሚታይበት ጊዜ ስሪቱ ውሃ ነው ማለት ነው። ስለዚህ የሰው ልጅ ስሪቱን ከውሃ ጋር ያቆራኘ ነው ማለት ነው። በነገራችን ላይ በሐሙስ ዕለት ውሃ ሕያዋን የሆኑ ፍጥረታትን አስገኝቷል። ሕያዋን የሆኑ ፍጥረታት ራሱ መገኛ ነው ውሃ። ለታውጽ ባይር ሕያዋን ባይር ሕያው የሆኑ ፍጥረታትን ታውጣ ባለ ጊዜ አስገኝቷል። ሕያው የሆኑ ፍጥረታት ሁሉ መገኛ ነው። ለዚያ ነው ሕይወቱ ነው የሚኖረው። ምግብ ሳይበላ ወር መቆየት ይችላል፣ ሕይወቱን ጠብቆ ማለት ነው። ነገር ግን ውሃን ሳምንት መቆየት አይችልም። ውሃ የሕይወት ሁሉ መነሻ ነው። ሕይወት ያለው ሁሉ ውሃ ያስፈልገዋል። ከዛ አንጻር በእስልምና ሃይማኖት በብዙ መልክ ውሃ እንጠቀምበታለን። ውሃ ሰው ጤናማ ሆኖ ለመኖር ውሃ ያስፈልጋል። ሰው ጥሩ ምግብ ለመብላት ውሃ ያስፈልጋል። የፈለገውን እድገት ለማድረግ ውሃ ያስፈልጋል። በሰው ህይወት ላይ በእጽዋትና በእንስሳትም ላይ ውሃ አስፈላጊ ነው። የሰው ልጅ 2/3 ውሃ ነው። ስለዚህ ስሬታችን ሲጀመር 2/3 ውሃ ነው። ስለዚህ አንዳንድ ትልልቅ ሰዎች 90 ኪሎ ምናምን እንዝላለን ቢሉ 60 ሊትር ውሃ ነው ያዙት። 2/3 ማለት ያን ያህል ነው። ስለዚህ በምጣኔ ህጋችን መሰረት በስሬታችን መሰረት ወደ 60% ከውሃ የተሰራን ነው። ይሄ ውሃ ነው ህይወቱ ነው፣ ህይወቱን ያስቀጥላል። በሰውነታችን ውስጥ 50% ሆኖ ውሃ ብናጣ ህይወትን ማቆየት አንችልም። በደምና በሰውነት ፈሳሾችን የተሸከመው ውሃ ምግብ በአካላችን ውስጥ የሚዘዋወርበት ዘዴ ነው። ይህ የውሃ ፍሰት ንቁ ህይወት እንድንኖር ያስችለናል። ውሃ በሰውነታችን ውስጥ የኃይል ማጓጓዣ ሆኖ ያገለግላል። ስለዚህ ውሃ ሁልጊዜ ንጹህ ሆኖ እንዲቆይ አስፈላጊ ነው። እያንዳንዱ ሰውነታችን ውስጥ የሚንቀሳቀስ ነገር በሙሉ አሟምቶ ይዞ የሚንቀሳቀስ እሱ ነው። ለምሳሌ ምግብ በደም አማካኝነት ነው ለእያንዳንዱ ሴሎች የሚደርሳቸው። ሰውነት ውስጥ የበላው መንገድ ከአንጀት ከተመጠጠ በኋላ ለእያንዳንዱ በትሪሊየንስ የሚቆጠሩ ህዋሶች መድረስ መቻል አለበት። ይህንን የማድረስ ኃላፊነት የወሰደው ደም ነው። ደም ደግሞ ራሱ በተለይ ፕላዝማው ከ90% በላይ ውሃ ነው። ስለዚህ በውሃ አማካኝነት እየሟሙ ናቸው እነዚህ ነገሮች የሚጓጓዙት የሚንቀሳቀሱ። ስለዚህ ሰውነት ውስጥ የሚደረገው እንቅስቃሴ በሙሉ በውሃ አማካኝነት ነው። ስለዚህ አሟሚ በመሆኑ ምክንያት አድራሽ ነው። ነገሮችን የሚያስፈልጉ ነገሮችን ወደሚፈለግበት ቦታ ያደርሳል። የማይፈለጉ ነገሮችንም ቆሻሻዎችን፣ ሌሎችን ነገሮች ደግሞ ወደ የሚወገዱበት ቦታ የሚያደርሰው የሚሸከመው የሚያንቀሳቅሰው ውሃ ነው ማለት ነው። ስለዚህ ሰውነት ውስጥ የሚደረጉ ማንኛውም እንቅስቃሴ በእያንዳንዷ ህዋስ በነጠላ ህዋስ ውስጥም ከህዋስ ውጭም እንደዚህ በብዙ ስንሰራ ትልልቅ እንስሳው ስንሆንም ከህዋስ ለሚደረጉ ትራንስፖርቶች፣ ጉዞዎች ውሃ መሰረታዊ ነገሩን ይጫወታል። ይህ አሟሚነቱ የፈጠረ ውሃው ሚዲያ ነው። ውሃ በሌለበት ብዙዎቹ ስነ ህይወታዊ ተግባራት አይካሄዱ። ለምሳሌ ያህል ለውጥ
ሪአክሽን ኬሚካል ሪአክሽኖች ይካሄዳሉ። ምግብ ይሰበራል፣ ይደቃል፣ ወደ የሚፈልግበት ሌቨል ይሄዳል። ምግቡ ደግሞ እንደገና ይቃጠላል፣ ኤነርጂ ይሆናል ሰውነታችን ውስጥ። ስለዚህ በዚህ ሂደት ሁሉ ውሃ ይፈልጋል። ለምሳሌ ሆድ ውስጥ የሚካሄደው የምግብ መፈጨት ሂደት አሲዳማስ ካልሆነ ድረስ አይካሄድም። ሆድ ውስጥ ያለው የአሲድ ሌቨል ሰውነትን በሚጎዳ ደረጃ ሳይሆን ማንንም ሰው ሊነካው በማይችል ሁኔታ አሲዲክ ሆኖ ነው ተግባር የሚሰሩት። እዛ ውስጥ የተፈጠሩ የምግብ መፍጫዎች በሙሉ በዛ ውስጥ ነው መስራት የሚፈልጉት። ውሃ ነው ይሄን ኒውትራላይዝ አድርጎ በአሲዳዊ ሁኔታውን ጠብቆ እንዲቆይ የሚያደርገው። ሌላ ቦታ ላይ ስትሄድ ደግሞ ግሉል መሆን አለበት። ውሃ በተፈጥሮው ግሉል ነው፣ ምንም የለውም፣ ፒኤች የሚባል ነገር አይይዝም። ስለዚህ የፒኤች ሌቨሉ ኒውትራላይዝ በማድረግ በመጨመር በመቀነስ የሚያስተካክላቸው የሚጨምር ሮል በሚጫወት ደግሞ እሱ ከፍተኛ ሚና ይጫወታል ማለት ነው። መንቀሳቀስ፣ መለወጥ፣ መፍሰስ የውሃ አይነተኛ ጸባይና ባህሪ ነው። ህይወትም በአጠቃላይ ይህ ነው። ወንዝ ውስጥ ያለው ውሃ ንጹህ ሆኖ የሚቆየው ስለሚንቀሳቀስ ነው። ውሃ ከእንቅስቃሴ ሲገደብ ይሞታል። ስለዚህ ውሃ ያለማቋረጥ መሰራጨት አለበት። ይህ ደግሞ ሲፈጠር የተሰጠው ከሌሎች ፈሳሾች የተለየ ባህሪ መያዙ ነው። እንደፈለግን ከአንድ ቦታ እንደ ነዳጅ ከአንድ ቦታ አንድ ቦታ ማመላለስ አንችልም ማለት ከምንጠቀመው አንጻር በጣም በርካታ ስለሆነ እዛው ባለው አካባቢ ወይም በራሱ ካልሄደ በስተቀር በራሱ ወንዝ ተከትሎ ወይ ቦይ ተከትሎ ካልሄደ በስተቀር እንደ ሌሎች እንትኖች እንደፈለግን ትራንስፖርት የምናደርገው ነገር አይደለም። ውሃን ነፋስ ያንቀሳቅሳል። በነገራችን ላይ ነፋስ የውሃ ህይወቱ ነው። አንድ ባህር ነፋስ የማያገኝ ከሆነ ይሸታል። ለምሳሌ አሁን ውሃ ብቻውን የሆነ ቦታ ላይ ከተቀመጠ ምን ይሆናል? ይሸታል። ውሃው ይሸታል። ለምን ነው ከተባለ ነፋሱ ስለማያገላብጠው። መጽሐፍ ቅዱስ ላይ የሚነገረውን ነገር ወደ ዓለማዊ ማምጣት ከተቻለ ማገናኘት የምትችለው እንግዲህ ንፋሳት ናቸው ውሃ ተሸክመው የሚጓዙት። ንፋሳት ደግሞ በአራቱ አቅጣጫ ይነፍሳሉ። እነዚህ የሚነፍሱ ንፋሳት ውሃን ከውቅያኖስ ቀድተው ወይም በትነት አማካኝ ተሸክመው ወደ ላይ አንስተው እሱ ውሃ ቀዝቅዞ ተመልሶ ወደ መሬት ነው የሚመጣው። ስለዚህ በርካታው ዝናብ የምንለው የሚነሳ ውቅያኖሶች። ስለዚህ ታላቁን ውቅያኖስ ቅድም አይጠጣም ብንልም ዝናብ ሆኖ ደግሞ ብዙዎቹን የሚጠጡ ውሃችን የሚሞላልን እሱ ነው። ስለዚህ በአምላካዊ ጥበብ ስታየው ብዙ የእምነቱ ሰዎች በብዙ ይተረጉሙታል። በሁሉም እምነቶች ውጤት ትልቁን የእግዚአብሔር ስጦታ ይህ ዝናቡን አመጣጥኖ እጽዋትና እንስሳትን መግቡ የሚያኖርበት ምስጢር ትልቁ ምስጢር ነው። አላህ በቁርአኑ የሚነግረን ሁሉን ነገር ለእናንተ ፈጠርኩላችሁ ነው ያለው። ሁሉን ነገር ፈጠርኩላችሁ ሲል በዝርዝር ሲነግረን ደግሞ ውሃ ለእናንተ እንደተፈለኛ እንደተፈጠረ ይነግረናል። እኛ ማለት ሰዎች ነን። ከፍጡር ሁሉ ምርጥና የተላቀ ፍጡር ሰው ነው። ሌሎቹ ሁሉ ለሰው አገልጋይ ናቸው። ለሰው አገልጋይ ስንመናል ነው። እጽዋትም ለሰው አገልጋይ ነው። እንስሳትም ለሰው አገልጋይ ነው። ምድርም ለሰው አገልጋይ ናት። ውሃም ለሰው አገልጋይ ናት። ስለዚህ ውሃ እኛንም የምንገለግልባቸውን ሁሉ የሚመግበው ውሃ ነው። አፈር ውሃ ሲያገኝ በስሩ ያሉት ዘሮች እንዲበቅሉ፣ ከበቀሉም በኋላ ደግሞ የራሳቸው በጎ መዓዛ እንዲኖራቸው፣ ፍሬ እንዲኖራቸው የሚያደርገው ማን ነው? ውሃ ነው። ውሃ አስገራሚ ጠባይና ባህሪዎች ሌላኛው በተቃርኖ የሚገለጽ ባህሪው ነው። ልዩ ጉልበት የተጎናጸፈ በግዙፍ አካላት ከመስረግ አንስቶ ሌሎች ፈሳሾችን አለመቀላቀሉ፣ ፈልቶ ማቃጠል፣ ቀዝቅዞ ማኮማተር፣ ሲፈልግ ያነጻል፣ ሲያሻው ተበክሎ ይበክላል፣ በአጠቃላይ ከሌሎች ፈሳሾች ተለይቶ ራሱን ችሎ መኖር የሚችል ነው። የቆሸሸው ንጹህ እንዲያደርግ ተደርጎ እና የተፈጠረው ሲፈጠር ማለት ነው። በዚህም እግዚአብሔር መንጽሄ የጋይ የኃጢአት ሰዎች ኃጢአቶችን ኃጢአተኞችን ንጹህ የሚያደርግ እንደሆነ ሲገልጽ ውሃን ፈጠረ ይላሉ ሊቃውንት ማለት ነው። ውሃ የማይገባበት ነገር የለም። አሁን የሰው ወይም እንስሳት ያለ ደም መቆም አይችሉም። ደም የግድ ነው በውስጣችን።
ውሃ ማለት ደግሞ ለኛ እንዳለ ሆኖ ለሰው ለፍጥረት ለፍጥረታት ለእንስሳት እንዳለ ሆኖ ለእጽዋት ደግሞ ደማቸው ማለት ነው። በቃ ሌላ ምንም ደም ነው። አሁን ልክ የሆነ የተወለገ እንትን አንድ ቀን ዝናብ ጠብ ሲልለት እንዴት እንደሚለመልም የምናየው ነገር ነው። እና የተበከለን ውሃ ራሱ ማንጻት የምንችለው በራሱ በውሃ ነው። በሌላ ነገር ማድረግ አንችልም። ሁሉ ነገር ራሱ እንትን ማድረግ የሚችለው ውሃ ነው። እና እኔ በዚህ ደረጃ እንዲህ ነው ብሎ ለመግለጽ ይከብዳል። ከዚህ ያለ ውሃ ምንም በቃ ምንም የማይኮን ነገር ነው። ይህን ውሃ ሲሰጠን ያለ ውሃ መኖር እንደማንችልም ያረጋግጣል። ምክንያቱም አላህ ተባረከ ወተዓላ የትኛች ምግብ ስናበስልም ሆነ ስንመገብም ሆነ እንዲሁም ደግሞ ስንታጠብም ያለ ውሃ መኖር አንችልም። ልብሳችን ውሃ ያስፈልገዋል። አካላችን ውሃ ያስፈልገዋል። አካባቢያችን ውሃ ያስፈልገዋል። እንስሳዎቻችን ውሃ ያስፈልጋቸዋል። ንብረታችን በአጠቃላይ ውሃ ያስፈልገዋል። ለአንድ ቀን እንኳ መጓደል አያስፈልግም ማለት ነው። ውሃ በአጠቃላይ ህይወት ነው ማለት ነው። በዚህ ነው የምንረዳው። ውሃን ሳስብ ህይወትን ነው የማስበው። የምንኖርባት ምድር አብዛኛዋ ክፍሏ በውሃ የተሸፈነ ነው። ሶስት አራተኛዋ ክፍል በውሃ የተሸፈነ ነው። በውሃ መሸፈኑ ብቻ ሳይሆን መሬታችን ላይ ከሚኖረው ብዛ ህይወት መካከል ግማሹ የሚሆነው ሙሉ ህይወቱን የሚያሳልፈው በውሃ ውስጥ። ስለዚህ እኛ መሬት ላይ ያለነው ሰዎችን አስበን ለእኛ ህይወት ነው ስንል ለእኛ ብቻ አይደለም፣ ህይወት ላላቸው ፍጥረታት ሁሉ ውሃ ህይወት ነው። ስለዚህ ለዓለማችን እጅግ በጣም ወሳኝ የሆነው ትልቁ ወሳኙ የተፈጥሮ ሀብታችን ነው ውሃ። ውሃ ከጽንስ ጋር ራሱ ከፍተኛ የሆነ ተጽዕኖ አለው። አንድ ሰው የውሃ ባህሪ ባየለ ሰዓት፣ በእናቱ ላይ ወይም በአባቱ ላይ የውሃ ባህሪ ባየለ ሰዓት ከተጸነሰ ልጁ በቀላሉ ለበሽታ የሚጋለጥ ይሆናል ይላል። ዘር ላይ የሚፈጥረው ተጽዕኖ አለ። ምክንያቱም ዘሩን የሚሸከም የሚከፍል እሱ ነው ውሃ። ውሃ ከፍተኛውን የስበት ኃይል ተጽዕኖ የሚያደርግ ውሃ ነው። ምክንያቱም ከፍተኛው የመሬት ክፍል ውሃ ስለሆነ በፀሐይ በጨረቃና በከዋክብት ላይ ከፍተኛ የሆነ የመሳሳብ ኃይል አለ እና ጨረቃ ምሉ በምትሆንበት ሰዓት ከመሬት ጋር እንትን ትሆናለች፣ ትይዩ ትሆን ፓራራል ትሆናለች። ፓራራል በምትሆንበት ሰዓት በመሬት ላይ ያሉ ውሃዎች በሙሉ ላይ ከፍተኛ የሆነ የመሳሳብ ኃይል ወይ ደግሞ ኤሌክትሮማግኔቲክ ፎርስ የሚባል ይፈጠራል። በዚያ ሰዓት ሰውነታችን ራሱ ምን ይላል? በሽተኛ መሆን ይጀምራል። በዚያ ሰዓት ብዙ ሰዎች ይታመማሉ። እንደገና ደግሞ ውሃዎች በማይበል ይናጣሉ። ባህሩ ማይበል ይንጠዋል እና በዚያ ሰዓት መርከበኞች አይሄዱም። ጨረቃ ሙሉ ሰዓት ሙሉ በሆነች ሰዓት አባቶቻችን በመርከብ አይሄዱ። ይሄ የሚያሳየው ተፈጥሮ እያንዳንዷ የተያዘች ሆነ። አሁን ያለ ጨረቃ መሬትም ልትኖር አይችልም። ያለ ከዋክብት መሬት ልንኖር አይችልም። ያለ መሬት ደግሞ ጨረቃ ከዋክብትና ፀሐይ ደግሞ ሊኖር አይችልም። ከነዚህ ከተፈጠረልን ፍጥረት ውስጥ አንዱ ቢጎል ዓለም ድብልቅልቆ ይወጣል እንደሚወጣ የሚያሳይ ነው ማለት ነው። እንኳንስ ውሃን ያክል ነገር ማለት ነው። በዚህ መልክ የተፈጠረውና የተገኘው በምድር ላይ ካሉ ፈሳሾችና ንጥረ ነገሮች ተለይቶ የራሱ ባህሪና መዋቅር የያዘ የሚተካው የሚያጠፋው ያልተገኘለት ውሃ ሲፈጠር የተለየ ባህሪያት ተሰጥቶት ነው። በዚህም ውሃ የህይወት እናትና ጉልበት ነው አስብሎታል። ይህ ሊሆን የቻለው በውሃ ልዩ ባህሪያት ነው። ውህዶች እየቀዘቀዙ በሚመጡበት ጊዜ፣ ወደ ጠጣርነት እየተቀየሩ በሚመጡበት ጊዜ ኤፌክታቸው እየጨመረ ነው የሚመጣው። ስለዚህ ማንኛውም ነገር እየጠጠረ ሲመጣ እየሰመጠ ነው የሚመጣው። ውሃ በልዩነት ወደ በረዶነት እየተቀየረ ሲመጣ እየተንሳፈፈ ነው የሚመጣው። ምንም ነገር የምንጨምረው ነገር የለም። ውሃን ቀርተን መጠጣት ብቻ። ምናልባት እኛ በራሳችን የጨመርናቸውን ቆሻሻዎች ማጽዳት ካልሆነ በውሃ ላይ ካልሆነ በስተቀር ውሃ አጽዱኝም የሚል እንትን አይደለም። ሌላ ነገር አድርጉልኝም የሚል አይደለም። ለምሳሌ ሌሎች ነገሮችን እጽዋትን ብናይ አብቅለን አሳድገን ብዙ ነገር አድርገን ነው ለምግብነት ልናደርሳቸው የምንችል። ውሃ ይህን ሁሉ ነገር አይፈልግም። አንድ ጊዜ ተፈጠረ፣ ከዚያ በራሱ ዑደት የሚኖር
ፍጥረት ነው ማለት ነው። ውሃ በቀላሉ ሊበከል የሚችል ነው። ሁለተኛ ደግሞ የተበከለን ውሃ ራሱ እንደገና ወደ መነበረበት ለመመለስ ውሃ ነው የሚያስፈልገው። ሌላ ነገር መጠቀም አንችልም። በውሃ በራሱ እንትን ማድረግ የምንችለው ይሄ አንደኛው ባህሪው ነው። የዓለም መሰረት፣ የህይወት መሰረት፣ የሁሉም መሰረት ያደረገበት ምክንያት ውሃ በተፈጥሮ ዓለም አቀፋዊ አሟሚ ነው። ይሄ ዩኒቨርሳል ሶልቨንት ነው የሚሉት። ስለዚህ ማንኛውንም ኦልሞስት በጣም ጥቂት በፋቲም የሚሟሙ ጥቂት ነገሮች ውጪ ሌላውን ነገር በሙሉ በውስጡ ማሟሟት ይችላል፣ መያዝ ይችላል። ስለዚህ ውሃ ሁሉንም ነገር ወደ ውስጡ መውሰድ የሚችል ነው። ውሃን ፈጠርኩላችሁ ብሎ ሲናገር ለእናንተም ለእንስሶቻችን የሚለውን ቁርአን አያት ለእናንተም መተዓለኩም ወሊ አንዓሚኩም ይላል። ዘረዘረና አላህ ሱብሓነሁ ወተዓላ እጽዋቶችን የእኛም ምግብም የእጽዋት ምግብንም ገለባውንም ፍሬውንም ከጠቀሰ በኋላ በውሃ አበቀልኩላችሁ እነዚህን ሁሉ ካለ በኋላ ለእናንተም ለእንስሶቻችሁ መጣቀሚያ ይሆን ዘንድ ብሎ አደማድሞ ዘግቶታል አነጋገሩ። ይህ ማለት ምን ማለት ነው? ውሃ የመጣበት ትልቁ ዓላማ የሰውን ልጅ ለማገልገል ነው። የሰውን ልጅ ሲያገለግል ግን ለሰው ልጅ አገልግሎት የሚውሉ ነገራቶች ሁሉ ውሃ ተጠቃሚ ናቸው። ነገሮችን ልምላሜ እየሰጠ ፍሬ እየሰጠ መዓዛ እየሰጠ የሚያኖር እሱ ስለሆነ በሁሉም ቦታ የሚፈለግ ስለሆነ ከሌላው ነገር እሱን ልዩ ያደርገዋል። ከዚያ በተጨማሪ ዓለም ሁለተኛ ተፈጥሯል። ዓለም ሁለተኛ የተፈጠረው በውሃ እግዚአብሔር ወደዚህ ዓለም መጥቶ ከድንግል ማርያም ተወልዶ በውሃ ውስጥ ተጠቅቋል። ስለዚህ ዳግም የሰው ልጅ እንዲፈጠር ያደረገው በምን ነው? በውሃ። የተለየ ምስጢር አለው ማለት ነው። ስለዚህ በእሳት አይደለም ያደረገው፣ በነፋስ አይደለም፣ በመሬትም አይደለም፣ በውሃ የሰው ልጅ ዳግም ፈጥሮ ዳግም ወደ ገነት አስገባው። እግዚአብሔር የሰው ልጆች የእግዚአብሔር ልጆች እንዲሆኑ የሚያደርገው እግዚአብሔር በውሃ ላይ ነው። በኋላ ያደረገው መጀመሪያም ሙሴ ወመንፈሰ እግዚአብሔር ይጸልል መልዕልተ ማይ ያለበት ምክንያት ይሄ ነው። የእግዚአብሔር መንፈስ በውሃ ላይ ይንሳፈፍ ነበር ያለበት ምክንያት በውሃ የሰው ልጆች እንደገና ወደ እግዚአብሔር ይመለሳሉ። የሰው ልጆች ወደ እግዚአብሔር ከእግዚአብሔር ራቁት በመብል ምክንያት ነው። እንደገና ግን በውሃ ወደዚህ ይመለሳል። ስለዚህ ዓለም በአዲስ ተፈጥሮ እንድትፈጠር ያደረጋት ውሃ ነው። አሁንም ዛሬም እኮ ዓለም አዲስ የምትሆነው እኮ በውሃ ነው። የደረቀው ሲለመልም አዲስ ነገር እናያለን እኮ። ልምላሜን የምናይ ፍሬን የምናይ ውሃ ባይኖርማ ዘመን ተለወጠ ለማለት እኮ ውሃ እኮ መኖር አለበት። ዘመን ተለወጠ ለማለት የውሃ ዑደት አስፈላጊ ነው። በጣም እጽዋት መብቀል፣ ማደግ፣ ማበብ፣ ማፍራት አለባቸው። እንደዚያ ካልሆነ አይሆንም። ስለዚህ ደረቆ እንደሆነ በጋ እንደሆነ የሚቀር ከሆነ ዘመን ተለወጠ ማለት አንችልም ማለት ነው። ስለዚህ ውሃ ዘመናት እንዲፈራረቁ በራሱ የዘመናትን መፈራረቅ ራሱ የሚነግረን መሬት አሮጌ ሆና የነበረችው አዲስ እንድትሆን በልቧ የያዘችውን ዘር በሙሉ እንድታበቅል የሚያደርጋት ውሃ። ስለዚህ ከአራቱ ባህሪያት በጣም ልዩ ነው ውሃ፣ የተለየ ነው ማለት ነው። የአየርና ውሃን ጥቅማቸውን ካሰብን እነሱ በግዢ ቢሆን ገዝተናቸው ቢሆን ኖሮ የምናደርገው ምን ያህል ወጪ ሊያስወጡ እንደሚችሉ መገመት ያስፈልጋል። በጣም ሲሞቀን ያልበናል። ምን እያደረገ ነው? ውስጥ ያለው ሙቀት ውሃውን ያፈላና ውሃው ሲፈላ እንፋሎቱ በላበት መልክ አንተ ሰውነት ሲወጣ ሙቀቱ ይቀዘቅዛል ማለት ነው። ያው የሞቀ ነገር ላይ ውሃ እንደ መድፋት ቆጥረው ልክ እነዛት ይተነፍሳል ማለት ነው። እሱ ነው። በሌላ ደረጃ የተሰራንበትንም ቦዲ ስታየው ለዚህ የተዘጋጀ ነው። ለምሳሌ ያህል ደም ነው ከፍተኛ ውሃ የያዘው ብያለሁ። እሱ ምንድን ነው የሚሆነው? በጣም ሙቀት ሲሆን ወደ ቆዳችን ይፈሳል። ወደ ዳር ወደ ውጭ ነው የደም ፕሬዠሩ የሚሰፋው። ያኔ ነው ወዛም ይሆናል ቆዳችን ምናምን አይደል? ሙቀት ሲሆን ስለዚህ ወደ ውጭ ይፈሳል። ያ ማለት ነው ደም ውስጥ ያለው ከፍተኛ ሙቀት የሚያንቀሳቅሰው እሱ ነው። ደም ነው፣ ውሃ ነው ተሸክሞት የሚሄደው። ስለዚህ ሰውነታችን ውስጥ
የሚፈጠሩ አጸግሮቶች ለውጦች ምክንያት የሚፈጠረው ሙቀት በሙሉ ተሸክሞ የሚንቀሳቀሰው ደም ስለሆነ ለውስጥ የሚያገለግለውን ያገለግላል። ሲበዛበት ደግሞ ወደ ውጭ አወጣና ለንፋስ አጋልጦትኝ ንፋሱ እንዲወስደው የሚነካን ነገር ሁሉ ሙቀታችንን ወስዶ እንዲስተካከል ያደርግና በተጠበቀ በተሰራንበት ለምሳሌ ሰው ልጅ 37.9 ላይ ነው የተሰራው፣ በዛ ሌቭል ቁጭ እንዲል ያደርገዋል ማለት ነው። ስለዚህ ሙቀታችንን የማስተካከል ስራ በከፍተኛነት ደረጃ እኛ ከምንታጠቡ ከምናደርገው በላይ በተፈጥሮ ከውስጥ ዲዛይን በተደረገ መልኩ የሚሰራበትም አጋጣሚ አለ። ከውጭም ያው ታጥበን እንቀዘቅዛለን። በጣም ወቅታዊ ነው ማለት ከጊዜና ከቦታ ቦታ የሚለያይ ነው። እንደ ሀገር ከመሬት ላይ አንድ የሆነ ሌላ ሀገር ልውሰድ ብሎ አንዲት ስንዝር መሬት ቢመጣ ጦርነት ውስጥ ነው የሚገቡ፣ ወይም ደግሞ ሌላ ማዕድን መጥቶ ልውሰድ ቢል አሁን ጦርነት ውስጥ ነው የሚገቡ። ውሃ ግን ይወርዳል፣ አሁን እየወረደ ነው ማለት ማስቆም የማይችልበት ሁኔታ ባህሪ ነው ያለው እና በሺዎች ኪሎ ሜትር ለምሳሌ ከዚህ ከኢትዮጵያ ሃይላንድ የዘነበው ዝናብ ታች ግብጽ ድረስ ሄዶ ምንም አይነት ዝናብ የማያገኙ በአመት ምናልባት 50 ሚሊ ሜትር እና ከዛ በታች የሚያገኙ ቦታዎች ናቸው እነኛ ቦታዎች። እና ከዚህ የሄደ ውሃ ነው ያገለገላቸው እየተጠቀሙ ያሉት። እና የውሃ ባህሪ አንዱ ይሄ ነው ማለት እንትን አትልበት፣ ተስማምተ የምትኖርበት የሚያስማማ የሚያስተሳሰር አይነት ነገር ነው። ከሌሎች ሪሶርሶች አንጻር ስታየው ውሃ እንትን አንዱ ከአንዱ ይሻገራል። ከኢትዮጵያ ያሉ ወንዞች አብዛኞቹ ከኢትዮጵያ ይወጣሉ፣ ግን ማስቆም ከባድ ነው፣ አይቻልም። ይሄዳሉ። ሌላ ንብረትና ሌላ ሀብት ቢሆን ኖሮ ግን አይቻልም። የህይወት ጠባቂና የህይወት ምንጭ የደህንነት ዋስትና የሆነው ውሃ እንደ ሌሎች ንጥረ ነገሮች ቢሰራና በረዶ ወደ ታች ቢሰምጥ ምን ይሆናል? ስለ ውሃ እጅግ አስገራሚ ከሆኑ ነገሮች መካከል ሌላኛው በረዶ በውሃ የሚንሳፈፍበት ሁነት ነው። በምድራችን ላይ የሚገኙ ግግር በረዶዎች በሚረጉበት ሰዓት ልክ እንደ ሌሎች ቁሶች ተሰርተው ቢሆን ኖሮ ውሃ ሲረጋ ወይም ደግሞ በበረዶ መልክ ሲቀየር ማይንሳፈፍ ቢሆን ኖሮ እና እንደ ሌሎች ንጥረ ነገሮች ቢሰምጥ ኖሮ በምድራችን ላይ ህይወት ሊቀጥል ወይም ደግሞ እኛ የመኖራችን ጉዳይ በጣም አጠያያቂ ነበር። ምክንያቱም ውቅያኖሶች፣ ሀይቆች ቅዝቃዜ በሚበዛ ሰዓት ቢረጉ ኖሮ ህይወት ላይቀጥል ይችላል። ስለዚህ በረዶ በሚቀዘቅዝበት ሰዓት ወይም ደግሞ ውሃ ወደ በረዶ ተቀይሮ የሚንሳፈፍበት ሂደት ከበረዶ በታች በውሃ ላይ ህይወት እንዲቀጥል አስችሏል ማለት ነው። በሳይንሱ ፍግታ የሚባል ነገር አለ። ፍግታ ማለት ክብደት ሲካፈል ለወሉ ነው። ስለዚህ አንድ ነገር ለመንሳፈፍ ከታችኛው ከሚያንሳፈፈው ነገር በፍግታ ያነሰ መሆን መቻል አለበት። ሌላ የሚያስገርመው በጣም ዝቅተኛ ፍግታ ነው ያለው። ስለዚህ ይሄንን ሳይንስ ስለመንሳፈፍ የሚያጠናውን ስለሌሎችን ባህሪያት ያግዛል ፍግታ ወይም ደንሲቲ የምንለው በእንግሊዘኛ እሱን ያጠኑ ሰዎች መነሻ እንኳ ራሱ ያደረጉት ፍግታ ሲነሳ የመነሻ ያደረጉት ውሃ ነው። ጀልባዎችን አይታቸው እንደሆነ በጣም ትልቅ ሰፊ ቮሉም ነው ያላቸው። ስለዚህ ከላይ ያለውን ክብደት ከታች ባለው ቮሉም እስካመጣጠንከው ድረስ አንድ ነገር መንሳፈፍ ይችላል። ነገር ግን በጣም ሹሉ ነው የተሰሩ ይዘት የሌላቸው ቮሉም የሌላቸው ነገሮች ደግሞ ልክ እንደ ጠጠር ማለት ነው ሲወድቁ የሚሰብጡበት አጋጣሚ ይኖራል። ስለዚህ ተፈጥሮ መንሳፈፍን የሰጠችን ክብደት ሲካፈል ለቮሉም በሚለው በፍግታ ነው፣ በይዘት በሚለው በፍግታ ነው የተሚሰላው። ስለዚህ ፍግታቸውን ነው የምናየው። ስለዚህ ጠጠር ከፍተኛ ነው ፍግታ ነው ያለው፣ ስለዚህ ይሰምጣል። ትልቁ ጀልባ ደግሞ የተሰራበት የታችኛውን ሰርፌስ ሲደመር የያዘውን ክብደት ስናየው አነስተኛ ነው፣ ስለዚህ ይንሳፈፋል ማለት ነው። አስከሬን ወይም በድን ውሃ ላይ ብንጥለው ይሰፋል። ያ ግን ያ ሰው ከመሞት በፊት ግን ውሃ ላይ ቢወድቅ ይሰጥማል ይላሉ። ጉዳዩ የምን ጉዳይ ነው ከተባለ የመፍራትና ያለመፍራት ጉዳይ ነው ይባላል። እና ውሃ የባህሪ ያለው ያሰጥማል፣ ግን ደግሞ ካልፈሩ ደግሞ ይሸከማል። ለዚህም የበቁ አባቶቻችን በእምነት እየጠቀጠቁ ትሄዳሉ ውሃውን።
አፈር ሲመለከቱት ምድርን የከበበ የሸፈነ ሰማያዊ ምንጣፍ የሚመስለው ውሃ ከሰውነታችን መዋቅር አንስቶ የማንጠቀምበት አውድ የለም። አስደናቂ አፈጣጠሩና ልዩ መዋቅሩ ያለምን የተፈጥሮ ጠባቂ ተሸካሚ አድርጎታል። ህይወትን የሚያነቃቁ ልዩ ንጥረ ነገሮችን የያዘ የህያዋን ሁሉ መገኛ ሆነ። በምድር ላሉ ፍጥረታት በርግጥም ውሃ ህይወትን የሚሰጥና የሚፈጥር ኃይል ነው። ውሃ ከሌለ ቅንጣቶች አንድ ላይ አይዋሃዱም፣ አይሰራጩም። ማሟሟት፣ መሸከም ልዩ ባህሪና ችሎታ የተሰጠው ውሃ ብቻ ነው። ሌሎች ፈሳሾች አሉ፣ እውነት ነው። ወተት አለ፣ ፈሳሽ ነው። ወይን አለ፣ ፈሳሽ ነው። ዘይት አለ፣ ፈሳሽ ነው። ሌሎችም እንደዚህ አሉ። እና ውሃ ከነዚህ ሁሉ የተለየ ነው። በነገራችን ላይ ውሃ ከነዚህ ፈሳሾች ጋር በቀላሉ ራሱ አይቀላቀል። ከሌሎች ፈሳሾች ጋር በቀላሉ ውሃ አይቀላቀል። ለምሳሌ ዘይትና ውሃን ብናገናኝ ዘይቱን በላይ አንሳፎ ነው የሚይዘው። ለምሳሌ በወተት ሰው ቢታጠብ አይነጻም፣ ወይም ደግሞ በዘይት ቢታጠብ አይነጻም። አንድን አትክልት ዘይት ብናጠጣው ይደርቃል፣ በአጭር ጊዜ ውስጥ ይደርቃል። ያ ባህሪ የለው ማለት ነው። የዘይት ወይም ደግሞ የወይን ያ ውሃ ያለው ባህሪ የለው። የማንጻት ባህሪ፣ የማለምለም ባህሪ። አንድ ሰው ዘይት ቢጠጣ ይሞታል እንጂ ጥሙን ሊቆርጥለት አይችልም። ይሄ ውሃ ለራሱ ራሱን ችሎ እንዲኖር የሚያደርገው ነው። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ጥሩ ነው፣ ጥሩን ነገር ይወዳል አሉና ከዛ መካከል የጥሩ መገለጫ ንጽህና ነው። ንጽህና ለማድረግ ውሃ ያስፈልጋል። ንጹህ ነኝ ተቆሻሻ ጸድቻለሁ ለማለት ውሃ ማግኘት አለብህ ማለት ነው። ውሃ ኬሚስትሪ ጋር ተያይዞ ሌላው ደስ የሚለው ነገር ምንድን ነው? ሙቀት ቶሎ ይወስዳል ከአንድ ነገር ማለት ነው። በኮንዳክሽን ወይም በኮንቬክሽን ምንላቸው፣ በንክኪ በሙቀት በአየር ላይ በትራንስፈር አድርጎ የሚሄዳለ። አንዳንድ ግን በጨረር የሚሄድ ሙቀት አለ። ሙቀት በሶስቱ መንገድ ሊሸጋገር ይችላል። ስለዚህ በሶስቱ መንገዶች ፈጣን የሆነ ሙቀት የመውሰድ አቅም አለ። ስለዚህ እሱ ዝቅተኛ ሙቀት ኖሮት አካባቢው ከፍተኛ ሙቀት ኖሮት መቆየት አይችልም። የሚያደርገው ምንድን ነው? የአካባቢው ሙቀት ወደ እሱ ይወስደዋል። ለዚህም ነው ንፋሳትን ራሱ አቅጣጫ የሚቀይራቸው እሱ ነው የሚያዘዛቸው። እሱ በሚሞቅበት ሰዓት ለምሳሌ ሙቀቱን ወደ እሱ በሚያስወጣበት ጊዜ እሱ አካባቢ የሚፈጠረው ፕሬዠር ይቀንሳል። ፕሬዠሩ ሲቀንስ ንፋስ ከመሬት ወደ ውሃ ይመጣል ማለት ነው። ልክ ደግሞ እሱ ጋር ያለው ፕሬዠር ሲጨምር ውሃ ከውሃማ ቦዲዎች ወደ መሬት ይነፍሳል ማለት ነው። ይህንን ሁሉ የሰጠው ውስጥ ያለው ይሄ አቅሙ ነው ማለት ነው። ስለዚህ ፕሬዠርን በመቀያየርም የሚታወቅ ነው ማለት ነው የውሃ ቦዲዎች። ስለዚህ በቀላሉ ሙቀት ይወስዳሉ፣ በቀላሉ ሙቀት ይለቃሉ። መረጃን የመቅዳትና የማስታወስ ችሎታ ያለው ውሃ ለነገሮች ግብረ መልስ የመስጠት ተፈጥሮ ሌላኛው አስገራሚ ባህሪ ነው። በእርግጥ እኛ በመሰረቱ ውሃን መረዳታችን የምስጢርን ምስጢር ለመግለጥ ቁልፉ ነው። በአንድ ሰው ሕይወት ውስጥ የሚከናወኑት የተለያዩ ክስተቶች በውሃ ውስጥ የተንጸባረቁ ክስተቶች ናቸው። የውሃን ጥልቅ ምስጢር የተረዱት ውሃ የአካል ብቻ ሳይሆን መንፈሳዊ ንጽህና የማጎናጸፍ ምስጢሩን ተጠቅሞበታል፣ እየተጠቀሙበትም ይገኛሉ። ውሃዎች እንግዲህ እያንዳንዳቸው ሲፈጠሩ እያንዳንዱ ባህል አንዳንዱ ቦታ ላይ በጣም ሙቀት በተፈጥሮ ሙቅ ውሃ አለ። ሙቅ ውሃ ሲመጣ ሙቅ ውሃ የሚያድነው ሰው አለ በሽታው። በዛን ሰዓት የውሃ መድኃኒት መታጠብ ራሱ መድኃኒት ይሆናል። አንዳንዱ ደግሞ መጠጣት መድኃኒት ይሆናል። መጠጣቱ ብቻ የሚሆን አለ። ዘምዘሙን ውሃ ብንወስድ ለምግብም ያገለግላል፣ ለጤናም ያገለግላል፣ እንዲሁም ለመጠጥም ለትጥበትም ያገለግላል። ውሃው የማይገባበት ከሰው አገልግሎት የለም። አባቶቻችን ውሃ ላይ የእግዚአብሔርን ስሞች በመጥራት ውሃውን ወደ ጸበል በመቀየር ይቀድሱታል፣ የተቀደሰ ይሆናል እና ያንን ነገር የእግዚአብሔርን ቃል በመያዝ በሚሸከም ውሃ ከፍተኛ የሆነ የተለየ ልንገልጸው የማንችለው ወይም ደግሞ ከኛ አይምሮ በላይ የሆነ ጠባይ ያለው ማለት ነው። ውሃ ይሰማል እስከመባል እየተደረሰ ነው አሁን ማለት ነው። ስለዚህ በጎ ነገርን ብንናገረው ክፉ ነገርን ብንናገረው እነዚያን ነገሮች ወደ ተግባር ግብረ መልስ መስጠት ማለት ነው። ይሄ በጣም
የሚገርመው ነገር ነውና ይሄንን አባቶቻችን ብዙ ዘመን ተጠቅመው በጎ ነገር እየተናገሩ ማለት የእግዚአብሔር ቃል በጎ ነገር ነው። በጎ ነገር በማድረግ የሰው ልጅ እንዲያነጻ አንደኛ ልጅነትን እንዲያገኝ፣ በሁለተኛ ደረጃ ግን የታመመ ሰው ይፈወስበት። ዋ ሰውነትን መታጠብ በራሱ በውሃ መታጠብ በራሱ ያረጋጋል። ስለዚህ ይህ የውሃ ባህሪ ነው፣ የማረጋጋት ባህሪ ያለው ማለት ነው። አንደኛ በላዩ ላይ ያለውን ርፍ ቆሻሻ ያስወግድለታል፣ ነፍሱን ደግሞ ያድሳታል፣ ያክማታል ማለት ነው። ተጨናንቆ የነበረው ሰውዬ ሲታጠብ ምን ይላል ማለት ነው? ይፍታታል፣ ሰውነቱ ሁሉ ይፍታታል። በጎ በጎ ነገር ማሰብ ይጀምራል ማለት ነው። ፈጣጠሩ ባህሪውና አስፈላጊነቱ ውስብስብ የሆነ ከፍጥረት ጀምሮ አሁን ላይ ደርሷል። በ21ኛው ክፍለ ዘመን ያለምን ትኩረት በእጅጉ ከሳሁ የተፈጥሮ ሀብቶች አንዱና ዋነኛው ነው። ተኪ የለሽ የተፈጥሮ ሀብት የሆነ ውሃ ያለምን መጻኢ ዕጣ ፈንታ የሚገለብጥ እንደሆነ ይነገራል። ለክብርና ልዕልና ውሃን የማይፈልግ ሕይወት ያለው ነገር የልማት ሰልፍና እንቅስቃሴ የለም። አሁን ላይ ከዓለም ፖለቲካ መሃል ላይ ያለ የተፈጥሮ ሀብት ያደረገው የሰው ልጅ ውሃ የሁሉም ነገር ማንቀሳቀሻ የኃይል ምንጭ የመሆኑን ምስጢር መረዳት በመቻሉ ነው። ውሃ ያልተሸከሙ ደመናትና ውሃ ያልተሸከሙ ትነቶችና ውሃ የተሸከሙ ትነቶች ሲገናኙ ያው መብረቅ እንደሚፈጠር ያው ሄኖክ አስቀምጧል በመጽሐፉ ላይ። ስለ መባረቅ ታፈጣጠር፣ ስለ ደመናት ታፈጣጠር፣ ዝናብ እንዴት እንደሚዘንብ እያንዳንዱን ነገር፣ በረድ እንዴት እንደሚፈጠር እያንዳንዱን ነገር አስቀምጧል ማለት ነው። እነዚህ ሁሉ ለሰው ልጆች ጠቃሚ ናቸው። በነገራችን ደመናውም ይጠቅማል፣ መብረቁም ይጠቅማል፣ በረዱም ይጠቅማል። ሁሉን ነገር ተምን አለ ተውሃ ፈጠርናል። ለምሳሌ ያክል ዝናብ በሚመጣ ሰዓት ከደመና ውስጥ ምን ይመጣል? ውሃው ጋር አብሮ የሚመጣ እሳት አለ። ምን የሚባል መብረቅ ልንለው እንችላለን፣ ብልጭታ ልንለው እንችላለን። የሚሰጥ ብርሃን አለ። ምን እያስተማረን ነው? የውሃ እኮ የኃይል ምንጭ ነው፣ ተካተጠቀማችሁበት የመብራት ምንጭ ሆነ ብሎ እያስተማረን ነው። ዝም ብሎ ጥቁር አለው ቅዝቅዝ አለው ላይ እሳት እየነደደ እኮ የሚወረውረው ነገር አለ እኮ የሚያነድበት አለ። ስለዚህ ውሃው በራሱ እሳትን ይፈጥራል። ስለዚህ እሳት ለማግኘት አንዱ ኃይል አለ፣ የራሱ የሆነ ኃይል አለው። ያን ኃይል ምን አደረጉ? የራሳቸውን ቴክኖሎጂ ተጠቅመው ወደ ምን ቀየሩት? ወደ ብርሃን ቀየሩት፣ ወደ ሙቀት ቀየሩት። ስንፈልግ ምግብ እናበስልበታለን፣ ስንፈልግ የሆነ መኪና ልናንቀሳቀስበት እንችላለን። ከፍተኛ የሆነ ኃይል አለው። መሬትን ያሸከመው ለማን ነው? ለውሃ ነው። ማንኛውም አሁን እኛ የምንጠቀምበት እንጨት ከውሃ የመነጨ እኮ ነው። አላህ በቁርአን የሚነግረን የምትጠቀሙን እሳትን አታውትም ወይ? ከእርጥብ እንጨት እኮ ነው ያገኛችሁት ነው ያለ። ምክንያቱም እርጥብ እንጨት ውሃን የተመገበው፣ ውሃ ተመግቦ ምን ፈጠረ? እሳትን ፈጠረ። ስለዚህ የኃይል ምንጭ ነው። ውሃን በአግባቡ የተጠቀመ ሰው ለማደጉ ጊዜ አይፈጅበትም። የኃይል ምንጭ ነው፣ የሀብት ምንጭ ነው ውሃ። የትኛውም ኢንዱስትሪ አሁን ዓለም ላይ ያለው ማንኛውም ኢንዱስትሪ ብዙዎቹ ኢነርጂ ስለሚጠቀሙ ይሞቃሉ። ስለዚህ ተሽከርካሪዎችን ጨምሮ ይሞቃሉ። ስለዚህ ለመቀዝቀዝ የሚጠቀሙት ውሃ ነው። ስለዚህ አሁን የመጡት የሶላር መኪኖችን ጨምሮ በአነስተኛ ደረጃ እነዚህን ኩላንቶች ይጠቀማሉ። በነገራችን ላይ ከምንጠቀመው ኃይል ምንጭ የሚያመርተው ሙቀት ባህሪ ጋር የምንጠቀመው የማቀዝቀዝ ደረጃ ይለያያል እንጂ ሁሉም መቀዝቀዝ ይፈልጋሉ። መቀዝቀዝ ሲፈልጉ ማቀዝቀዣነት የምንጠቀምበት ውሃ ነው። ስለዚህ ትልልቅ የብረት ማቅለጫዎች ጀምሮ እነዚህ ትንንሽ የሶላር መኪኖችን ጨምሮ እንኳን ራሱ በአነስተኛ ደረጃ ውሃን ይጠቀማሉ፣ እንደ ማቀዝቀዣ ማለት ነው። ስለዚህ ውሃ በዚህ ባህሪው አንድ ልዩ የሚያደርግ ተፈጥሮ የተሰጠው ነው ማለት ነው።